አዳራሽ ቤቴ ችምችምቱ ከሴ እኔስ የሚገርመኝ እያደሁ ማነሴ ከአዳራሽ ገብቼ ከልበኝ ወጣለው ለመቤት ታመሜ ለገረድ ሞታለው እንዲህ አይደለም ወይ ሰው ያለ ቦታው ብሳና ይሆናል ሸንኮራ ገዳው አመፀኛው ልቤ ሲናድር ሲናድር አመፀኛው ልቤ ሲናድር ሲናድር ከሸማኔ መንደር ገባ ከመናደር ገጭቀዌ ላለ ቆርቆሮ ሲመታ እንድሮ ልወዝወዝ ባጫምና ፋንታ ሲራራ ነጋዴ ቢመጣ ባመቶ የዛች ባላህያ ከተፈሳመንቱ ዝንጀሮ በገደል አድጦት አይወድቅም እንዲህ ያለ ዘመን አጋጥሞኝ አያውቅም ምን አይነት ዘመን ነው ዘበነ ድሪቶ ምን አይነት ዘበን ነው ዘበነ ድሪቶ አባቱን ያዘዋል ልጁ ተጎልቶ አዳራሽ ገብቼ ነልብኝ ስሟገት አንቺን አንቺን ሳይ ነው የተረዳሁት ወትሮም ሚደሃለች ራቡን ይችላል ወይ አገኝሽና እጠግብሽ ይሆናል እናቷ ጥቁር ናት ልጅቷ ገብስማ እናቷ ጥቁር ናት ልጅቷ ገብስማ ሽውር ሽው አርገኝን ሰሞንማ ቤቱ ብለሻውር ተሻል ድንጋይ ነው ትራሱ ብለሻውር ተሻል ወፎ ነው ራቱ ብለሻውር ተሻል ድሪቶ ነው ልብሶ ብለሻውር ተሻል እኔ ለበረደኝ ምን አባሽ ጎርቶሻል ይልቅስ ደጋቢ ላንቺ የሚያልፈልግ አምና ለፋሲካ በጋስ ገዛው ልጄ ቢለዋውም ቀርቦ መላው ሲዘጋጅ ሰው እንዴት ባፍ ያርዳል በእጅ ነበር እንጂ ከወዲያ የመጣች ያለ ላሙዳዬ የሴት ባልንጀራ ውስጥ ውስጡን ገዳዬ በእንዲህ ያለ ዘመን ሲመሽቶ ልጄ በእንዲህ ያለ ዘመን ሲመሽቶ ልጄ ጅቡን ጋሸላለው ውሻውን ወድጄ ጠላም ይጠጣና ይፈሰላ ተላው ጠጅም ይጠጣና ይፈሰላም ቦላው ስጋም ይበላና ይጣላል አጥንቱ እዳም ይከፈላል የሰነበቱ አይኑን ያፈጥና ይቀራል ተዘብቱ ያውና ዛማዱ በገግዳል ሰው ያውና ዛማዱ በገግዳል ሰው ካላየ ካልሰማ ባላህያ ነው